ኢትዮ ኢንፎ ተከታታዮች ዛሬ እጅግ የሚያሳዝን ዜና ከሪፖርተር የእንግሊዝኛ ጋዜጣው ላይ አንብቤ ላካፍላችሁ ወድጄ ነው። ታሪኩ በአንዲት የ27 ዓመት ወጣት ናዝራዊት አበራ የምትባል ወጣት ላይ ያጠነጠነ ነው። ይቺ ወጣት በአስመጪና ላኪነት ንግድ ስራ ላይ ተሰማርታ የምትገኝ ኢትዮጵያዊት ወጣት ስትሆን በአሁኑ ሰዓት በቻይና መንግስት ኮኬን የተባለውን አደንዛዥ እጽ ወደ ቻይና ልታስገባ ስትል ያስኳት በሚል ክስ እስከ ሞት ሊያስቀጣ በሚችል ሁኔታ በአሁኑ ሰዓት በቻይና መንግስት እስር ቤት ውስጥ ትገኛለች። ታሪኩ እጅግ የሚያሳዝንበት ምክንያት ምንድን ነው? ይህች 27 ዓመት ወጣት ናዝራዊት ከአዲስ አበባ ዩኒቨርሲቲ የኢንጂነሪንግ ፕሮግራም የተመረቀች ወጣት ስትሆን ወደ ቻይና ያስኬዳትም ዋነኛ ምክንያት የኮንስትራክሽን መሳሪያዎችን ለማስገባት ነበር። ይህን ጉዞ ያደረገችው እና የናዝራዊ ጓደኞች ምንም ጥፋት እንዳላጠፋችና ይህንን አቤቱታ ለባለስልጣናት ለቻይና ባለስልጣናት አይ ቲንክ እዛም ላለው ለኢትዮጵያ ኤምባሲም እንዳሰሙና ይግባኝ ማለታቸው ናዝራዊት ኢትዮጵያ ውስጥ በኮንትራክተርነት ስራ ዘርፍ የምትተዳደረው እና ይህ ያልታሰበ ድርጊትም የተፈጠረው አብሮ አደግ ጓደኛ አለቻት። ይህቺ አብሮ አደግ ጓደኛዋ ሻምፖ ለማስገባት ባደረገችው ጥረት ሻምፖ በያዘው እቃ ውስጥ ኮኬይን በመገኘቱ ነው። እንግዲህ አስቡት፣ ጓደኛዋ ሻምፖ ይዘሽልኝ ሂጂ ትላታለች። ይህን ሻምፖ ይዛ በምትሄድ ወቅት በዛ ሻምፖ እቃ ውስጥ ነው ይህ አደንዛዥ እጽ ኮኬይን የተገኘው። እንግዲህ ምን አይነት ጓደኛ እንደሆነች እግዚአብሔር ያውቀው። በእርግጥ ብዙ ሰው በዚህ በአደንዛዥ እጽ ማመላለስ እና ለማስገባት ማድረግ እንትን ውስጥ በተለይ ከአፍሪካ በአሁኑ ሰዓት ብዙዎች ይታሰራሉ ወደ ቻይና ይዘው ለመግባት በመሞከር። ያው እንዳረኩት አንዳንድ ጎግል አድርጌ እንዳየሁት ከሆነ ቻይናውያን ብዙ ገንዘብ ነው ለእነዚህ አፍሪካውያን የሚሰጡት ይህንን ነገር ይዘውላቸው እንዲገቡ እና ያም ገንዘብ ነው የሚያሳሳቸው። እና ያው ካለፈ ያው ያን ገንዘብ አገኛለሁ የሚለው ምኞትም ይመስለኛል ጓደኛችንንም አሳልፈን እስክንሰጥ ድረስ የሚያስደርስ የሚሆነው። ይህንን ትዕዛዝ ያዘዘችው አብሮ አደጓ ጓደኛዋ በአዲስ አበባ ፖሊስ ለጊዜው ተይዛ መቆየቷ ተወርቷል። ግን ወዲያውኑ ተለቃ አሁን ደግሞ ያለችበት እንደማይታወቅ ሪፖርተር ዘግቧል። እንደ ናዝራዊት ሌላ ጓደኛዋ ቃል እንደሆነ ይቺ ጓደኛዋ መጀመሪያ ከኬንያ ወደ አዲስ አበባ መግባቷን እና ወደ ታይላንድም የማምለጥ እቅድ እንደነበራት ተነግሯል። በአሁኑ ሰዓት ግን ያው ኢትዮጵያ ውስጥ ተደብቃ ትገኛለች። አንድ የሚገርመው የቻይና እና የአደንዛዥ እጽ ጋር በተገናኘ የሚፈጸሙ ወንጀሎችን በሞት ቅጣት ከሚቀጡ ሀገሮች ተርታ ቀዳሚ ነች ቻይና። በጣም የሚገርመው ዱዋይ ሁዋ ፋውንዴሽን የሚባል በአንድ ወቅት ባወጣው ጥናት መሰረት በዚህ ክስ በዚህ በአደንዛዥ እጽ የማዘዋወር ክስ የተመሰረተባቸው ሰዎች ከታሰሩ ዜጎች ውስጥ ማንኛውም ሀገር ዜጎች ማለት ነው የሞት ቅጣት የማግኘት እድላቸው 99.9% እንደሆነ በጥናት ተደግፎ የወጣ ነው። እና ይህ ቁጥር እንግዲህ ኦልሞስት 100% በሉት እና በጣም የናዝራዊ ቤተሰቦች እና ጓደኞቿን እጅግ ያስደነገጠ ቁጥር ነው። እንደ ወንድሟም ቃል መሰረት በአሁኑ ሰዓት ናዝራዊ ምንም አይነት ግንኙነት ከቤተሰቧም ይሁን ከጓደኞቿ ጋር ማድረግ መከልከሏን እና ኢትዮጵያ ኤምባሲም በአሁኑ ሰዓት ሙሉ የጠበቃና የህግ ወጪዋን ተሸፍኖ እንግዲህ እየተከራከረላት እንደሆነም ዘግበዋል። አንድ ደግሞ ስሙን መስጠት ያልፈለገ ጓደኛዋ እንደተናገረው እጅግ ፍርሃት ውስጥ መሆናቸውን
እንደገና ንዴትም እንዳለባቸው ምክንያቱም ተታላ እንደሆነና ያለሷ ዕውቀት ከዕውቀቷ ውጪ በሆነ ጉዳይ ለሞት ሊዳርግ የሚችል ክስ ውስጥ መግባቷ እንደሚያበሳጫቸው እና የት ሄደን ኡኡ እንደምንል ሁሉ አናቀም ሲል ተናግሯል። ቤተሰቦቿም ናዝራዊ ከዛሬ ነገ ትመጣለች ብለው እየጠበቋት እንደሆነ እንቅልፋተው እየተሰቃዩ እንደሆነና በጭንቀት ውስጥ እንዳሉ ተናግሯል። አሁን ስላለችበት ሁኔታ ምንም አይነት መረጃ እንደሌላቸውም ገልጿል። ሌላ አንድ ትንሽ ግር ያስባለኝ ሀቅ ቢኖር ምንድነው ቻይና በተመሳሳይ ወንጀል ከሚታሰሩ አፍሪካውያንና ሌላ ሀገር በተለይ ደግሞ አሜሪካውያንና አውሮፓውያን ጋር ሲነጻጸር የአፍሪካውያን ላይ የመበርታት አዝማሚያ ታሳያለች። ባለፉት አመታትም ከኬንያ፣ ዩጋንዳና ናይጄሪያ በጣም ብዙ ዜጎች ይህ የሞት ቅጣት እንደተበየነባቸውና እንደተፈጸመ ይህ ዘገባ ያትታል። ሌላው ደግሞ እጅግ ዘግናኝ ከዚህ ጋር የተያዘ ወሬ ምንድነው የሞት ፍርድ የተላለፈባቸው ማንኞቹም ዜጎች ፍርዱ ከተላለፈ በኋላ ሰውነታቸው እንዲቃጠል ይደረግና አመዱን ወደ ሀገራቸው እንዲላክ ይደረጋል። ይህን ለምን እንደሚያደርጉ ማብራሪያ ባይኖርም መላምቱ ምንድነው ያው ለሌሎቹ መማሪያ እንዲሆን ማስፈራሪያ ማረግ ነው የሚል ነው። በርግጥ በጣም ማለት ከኛ ከሃይማኖትም ከአእምሮም ደረጃ ትንሽ ለመቀበል የሚከብድ በጣም ዘግናኝ ድርጊት ነው፣ ከመግደልም አልፎ ሰውነትን ማቃጠል። እንግዲህ የኢትዮጵያ መንግስት ለናዝራዊት ጠበቃ ቀጥሮ እየተከራከረላት ነው። እግዚአብሔር እንዲረዳቸውና የተሳሳተ መረጃ መሆኑ ተረጋግጦ ከቤተሰቦቿ ጋር እንድትቀላቀል ትልቅ ምኞታችን ነው። በዚሁም ደረጃ ደግሞ የኢትዮጵያ ኤምባሲ ባለፈው ሳምንት ባወጣው ማሳሰቢያ መሰረት አንዳንድ የሐሰት የስኮላርሺፕ አግኝታችኋል የሚል ወረቀት ከቻይና ለኢትዮጵያውያን ተማሪዎች እየተላከ መሆኑና ይህን ወረቀት የሚያገኙትም ተማሪዎች ሳያስቡት እንደዚህ አይነት አደንዛዥ እጽ አመላላሽ ሊያረጓቸው እንዳሰቡ እዛ ቻይና ያሉ ይህን ተግባር የሚፈጽሙ፣ ስለዚህ ሁሉም ሰው የሚደርሰውን ወረቀት በደንብ አጢኖ እንዲያስተውልና እንዲያየው ማንኛውም ስኮላርሺፕ ወረቀት እውነተኛ ወረቀት መሆኑን ማረጋገጥ እንደሚገባም ማስጠንቀቂያ አስተላልፈዋል። ይሄንን እንግዲህ ለሁሉም አስተላልፉ። ለታችን ናዝራዊት እንግዲህ መልካሙን ሁሉ እንመኛለን። እጅግ አሳዛኝ ዜና ነው። ሁላችሁም በጸሎት አስቧት። እንግዲህ በሚቀጥለው ወሬ እስክንገናኝ ሰላም ሁኑ።